አረንጓዴው ኮርፍሽ ሞልቶ ገነፈለ። የአረንጓዴ ልማት አሁን እንደ ሀገር እየተደረገ ያለው ትልቅ እንቅስቃሴ ይህንን በመጀመሪያ ይህንን የጠፋው ደናችንን እንዲመለስ ሽፋኑ ከፍ እንዲል ያደርጋል። ደኑ እና ሽፋኑ ከፍ ሲል ደግሞ ተፋሰሶች ይለማሉ ማለት ነው። ስለዚህ ዝናብ እንደ ልብ ይሆናል። የመጣውም ዝናብ ደግሞ ጎርፍ ሆኖ ተጣጥቦ ሌላ አገር እንዳይሄድ ከመሄዱ በፊት እኛ አገር ላይ ጥቅም ላይ እንዲውል፣ ምንጮቻችንን እንዲያጎለብት፣ ወንዞቻችን በዘላቂነት እንዲፈስ ያደርጋል። ስለዚህ አጠቃላይ የሀገራዊውን ልማት አረንጓዴ ያረጋል ማለት ነው። አረንጓዴ ልማት እንግዲህ ምንድነው? ሰስተነብል ነው የሚለውን ኮንሰፕት ነው የሚይዘው አረንጓዴ ልማት። አንድ አካባቢ አረንጓዴ ስትሆንና ወይም ደግሞ አረንጓዴ የልማት አቅጣጫን ስትከተል ያ የጀመረችው የኢኮኖሚክ ዴቨሎፕመንት ፓዝዌይ ሰስተነብል ነው፣ ቀጣይነት ይኖረዋል። ቀጣይነት ከኖረው ደግሞ ለዜጎቻችን የስራ እድል እንፈጥርበታለን፣ የሀገር ኢኮኖሚ ያድግበታል። እኛም ይህንን አሁን የጀመርነውን እያስኬድን ያለነውን እድገት የበለጠ ከፍ አድርገን ሀገራችን ከድህነት ውስጥ እንድትወጣ የራሱ አስተዋጽኦ ያደርጋል። ሁለተኛው ደግሞ ዳይሬክት ኢኮኖሚክ ቤኔፊት አለው። ደኑ በቀጥታ የኢኮኖሚ ግንባታው ላይ የራሱ አስተዋጽኦ ይኖረዋል ማለት ነው። ለምሳሌ ኢትዮጵያ የደን ሀብቷ እየተመናመነ በመምጣቱ የተነሳ ከውጭ ሀገር የደን ሀብት ታስገባለች። ያ ለዚች ደሀ ሀገር ከፍተኛ ወጪ ነው። ያንን እንተካበታለን ማለት ነው እና ከዚህ ለገበሬዎቻችን የገንዘብ ምንጭ ይሆናል፣ የስራ ምንጭ እድል ይፈጥራል ለወጣቶቻችንና ለሴቶች። እንደገና ደግሞ አካባቢው ተጠብቆ ሌሎቹም ልማቶቻችን እንዲዘምኑ ያደርጋቸዋል። አሁን አንድ ደን ሲለማ ትልቁ ነገር ሁል ጊዜ ኤሌክትሪክ ሰስተናብል ኢነርጂ የኤነርጂን ሴኩሪቲ ከሚያረጋግጡ ነገሮች አንደኛው እንደ ኢትዮጵያ አይነት የሃይድሮ ኤሌክትሪክ ዳም ላይ ዲፔንድ ለሚያደርግ ሀገር አንዱ አስፈላጊው ደን ነው። ደኑ ሲጠበቅ ውሃ ይኖራል ማለት ነው። ውሃ ካለ ደግሞ ዳሞቻችን፣ ግድቦቻችን ሁል ጊዜ ውሃ ይይዛሉ። ስለዚህ በቀጣይነት ምንድን ነው ኃይል እናመነጫለን ማለት ነው። ስለዚህ ምን ልል ነው፣ ሰፊ የሆነ ጠቀሜታ አለው የደን ልማቱ፣ ይሄ አሁን የተጀመረው የደን ልማት። አረንጓዴው ኮርፍሽ ሞልቶ ገነፈለ፣ ሁሌም ከፊት እንጂ ይገባል። ባለፈው 10 ዓመት ውስጥ ኢትዮጵያን በድህነቷ ከመጥራት ይልቅ በሲአርጂ ሰነዷ ይህንን ግሪን ኢኮኖሚን ክላይሜት ሬዚሊየንት ኢኮኖሚን ከመገንባትና ፍሮንቲር ሆና መሀል ፊት ለፊት ላይ መጣ ዓለምን ከማነቃነቋ ጋር ሲታይ ለብዙ ሰዎች ቀድሞ የሚመጣላቸው ይሄ ነው። ከዛ አስከፊው ከረሃባችን ይልቅ እኛን የሚያስታውሱበት ሌጋሲ ይሄ ነው። አሁን ደግሞ በዚህ በሐምሌ 22 ይህንን 200 ሚሊየን ችግኝ ከጠቅላይ ሚኒስትራችን ጋር ሆነን እንችላለን፣ የሚቻል ነው። ኢትዮጵያ 100 ሚሊየን ህዝብ ያላት አገር ናት እና 200 ሚሊየን ችግኝ መትከል ለእኛ ከባድ አይደለም። አገሩም ሰፊ ነው፣ ዝርያዎቹም ተለያይነት አላቸው። መሬቱም ጉልበቱም እድሉም አለን። ይሄንን ካደረግንና በአንድ ቀን ይሄንን 200 ሚሊየን ችግኝ እዚች ሀገር ውስጥ ከተከልን ደግሞ ይሄንን አድርጎ የሚያውቅ ሀገር የለም ካለመኖሩ የተነሳ የዓለም አቀፉ ማህበረሰብ ደግሞ አሁን የቶፕ ፖለቲካል አጀንዳ ስለሆነ ደን ማልማት፣ የአየር ንብረት ለውጥን መጠበቅ፣ ያንን ተግዳሮት መቀነስ የሁሉም አገሮች ትልቅ አጀንዳ ከመሆኑ የተነሳ ሁሉም አይኖች ወደ ኢትዮጵያ የሚያዩበት፣ ትልልቆቹ የዓለም አቀፍ ሚዲያዎችም ጭምር ወደ ኢትዮጵያ የሚያዩበት ቀን ነው እና ያ ሌላ ክብር ይዞልን ይመጣል እንደ ዜጋም እንደ ሀገርም። በዚህ እንቅስቃሴያችን ብዙ የዓለም አቀፍ ማህበሮች ወይም ማህበረሰቦች ወይም ሀገራት ይሄ ስራ ከኛ አልፎ ለሌሎቹም ስለሚጠቅም ለዓለም አቀፉ ማህበረሰብ የሚጠቅም ስራ ስለሆነ ከኢትዮጵያ አልፎ ማለት ነው። በዚህ ኢትዮጵያን በጣም ትልቅ አድናቆት ይሰጧታል። የኢኮኖሚ ብቻ ሳይሆን የፖለቲካ ትርፍም ያስገኝልናል እና ጠቅላይ ሚኒስትሩ እያደረጉት ያለው ነገር ይክፉበት ይበል የሚያስብል ነው። ከጀግናው ጀምሮ ካበበ ቢቂላ ዛሬ በድል ኮራች ችግኟን በአግባብ እንዲተክሏት የኔ ብለው በባለቤትነት እንዲተክሉት በጣም እስካ ይሄ ምንድን ነው የችግኝ ተከላ ይሄ እንደው እንትን አይደለም፣ የእኛ ማህበረሰብ የማያውቀው ስራ አይደለም። ከዚህ በፊትም ገበሬው ሲያረገው የኖረው ነገር ነው፣ ግን ዘንድሮ ጥሪ ከተለየ በተለየ መልኩ የምናቀርበው አንደኛ የተከልነው ችግኝ ከዚህ በፊት 50% 60% ይሞት ስለነበረ የደን ሽፋናችንን ከፍ ማድረግ አልቻልንም። ስለዚህ ተጋላጭነታችን ከጊዜ ወደ ጊዜ እየጨመረ ነው። ውሆቻችን እየጠፉ ነው። አፈራችን እየጠፋ ነው። ዘንድሮ ግን ለራሳችን ቃል ገብተን የሚበቅል ዛፍ የሚሆን ችግኝ
መትከል መቻል አለብን። ይሄን ለማድረግ ደግሞ ችግኙን ይዘናት ስናጓጉዛት ጭምር አስፈላጊው ጥንቃቄ እንድናደርግ ጉርጓዱን አፈሩን አመቻችተን እንድናስቀምጣት ውሃ ካለበት ከጉርጓዱ ውስጥ ውሃው ማውጣት ይኖርብናል። ለምሳሌ ሊገላት ስለሚችል ማለት ነው። እላው ላይ የዛ ከባቢው ላይ ያለው ትኩስ አፈር ካለ ያንን አፈር በተወሰነ መልኩ ወደ ጉርጓዱ ውስጥ መልሰን ሳንቀብራት በጥሩ ሁኔታ ተክለናት ከመጣን የዛን ቀን የሚፈልገው ጥሪ ይሄ ነው። ችግኙን በአግባቡ ተክለናት እንመለስ ነው። እንዴት እናሳድጋት የሚለው ቀጥሎ የሚመጣ ስለሆነ ማለት ነው። ይቻላል ይቻላል።